باسم الاب وولد ومنفس قدوس أهدو أملاك. ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያልዳኛው ነበሩ የለም በኋለኛው የያዝነውን ያያልዳኛው ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያልዳኛው ነበሩ የለም በኋለኛው የያዝነውን ያያልዳኛው። እኔ አበሩ መብራት እባላለሁ። የመጣሁት ከብናት ወረዳ ቀበሌ መና መድኃኔዓለም ሲሆን ለዘመናት በድግምት በሰይጣን በዛ በተለያየ በሽታ ታምሜ ሲሰቃይ ኖር ነበር። ይህ ሁሉ መድኃኒት አጥቼ ለቤተሰብ ተስፋ አስቆርጬ እራሴ ማንነት ጠፍቶኝ ሲጨነቅ ኖር ነበር። ነገር ግን ወደዚህ ወደ አዳም ወረዳ ነው ወንቅ እሸት ቅዱስ ገብርኤል አንድነት ገዳም መጥቼ ይህ በሽታ ይጥለኝም ነበር። ከእሳት ከድንጋዩ ከተለያየ ቦታ ይጥለኝ ነበር። ወንቅ እሸት ገብርኤል መጥቼ ገዳሙ ገና ስገባ ይሄ በሽታ ከኔ ተወገደልኝ። ሰይጣን ሰውን መቼም ለመፈተን ወደኋላ አይልም እና ከዚህ ተቀምጬ እየተጠመኩ እያለ ቤተሰብ የሚያመልኩት ሰይጣን ነው፣ መስዋዕት የሚያቀርቡም ለሰይጣን ነው። ሁልጊዜ የሚሰግዱት ያው ሰይጣን አባቴ ጋር ለምሳሌ ብለው ነው። ሁልጊዜም ከሰው ጋር ከምንም ጋር አይገናኙ። እንደዚህ ሁሌ እያለሁ እኔ ከዚህ ቀርቼ በመጠመቄ እነሱም መጥተው ዳኑ፣ ተፈወሱ። አምላካቸውን ፈጣሪያቸውን አውቀው ለእግዚአብሔር ለአባታችን አምላክ እያመሰገኑ ይገኛሉ። እኔ እንዲህ በመስራቴ ሰይጣን ያው መቼም ለፈተና የሚሆን ስለ በደል የሚሆን አላወቅኩም። ለአራት ዓመት ሙሉ ያለማቋረጥ ደም ሲፈሰኝ ነበር። ተስፋ ቆርጬ ተስፋ አድርጬ በቃ ተስፋ ቆርጬ ለመሄድ ተነስቼ ወስኜ እያለሁ አባታችን ከተኙበት በእድሜ መጥተው መንፈሱን ሲያርገበግቡ ታየኋቸው። ያለ በሽታ ወዲያውኑ በዛን ቀን ዕለት ቆመልኝ፣ እግዚአብሔር ይመስገን። ከዛ ሰዓት ጀምሮ እስካሁን ድረስ በጤናዬ ነው የምኖረው። ጤናዬን አግኝቻለሁ። አባታችን ያኑርልን። የእኛ ታምነት ያደረገው ታምር የወንቅ እሸቱ ቅዱስ ገብርኤል አባ ዮሐንስ ተስፋ ማርያም በዚህ አላበቃም። እህቴ ስትሰራ ውላ ምንም እንዳገኛት አላወቅንም። በድንገት ግን ካለችበት ሞተች። የወንቅ እሸት ገብርኤል መጽሔቱ ከቤታችን ነበር እና ቤተሰብ ደንግጠው ያን መጽሔት ከትከሻዋ ላይ ሲያደርጉት ወደ ጥቁር መሬት ላስገባት ነበር። አባ ዮሐንስ ተስፋ ማርያም ደረሱብኝ። በሳት ሰንሰለት አሰሩኝ። አሁን ወደ ገዳሙ በተሮና ተብያለሁ ብሎ ታስሮ በመንፈስ ስቴ መጣች። ከዚህ ፈውስ ገባ። ያው በአባታችን በጸሎት ከእሷ ተወገደላት። በወንቅ እሸት ገዳም የበረከት እንጀራ በልታ በአይኗ የወጣላት መርዝ፣ የአለት ድንጋይ እንዲሁም ደግሞ የዚህ ማዶ የሚታየው ዝንዘና፣ ሁለት አይነት ድንጋይ ነው የወጣላት። የሚወረወር ትንሽ አይደለም። ጸጉር የባህር ዛፍ ፍልጥ ቅርፊቱ፣ የመደብ ደግሞ የሚሰራበት ጭቃው እንዳለ እንደተሰራ መደቡ ማለት ነው፣ በገለባ እንደተለወሰ ጭቃው እንዳለ ነው የወጣላት። የተለያየ ነገር ወጥቶላታል። የወንቅ እሸቱ ቅዱስ ገብርኤል እኛን የሞት ደብዳቤያችን ተቀዷል። በወንቅ እሸት ገብርኤል ገዳም በአባታችን በአባ ዮሐንስ ተስፋ ማርያም አባታችን አባ ዮሐንስ ተስፋ ማርያም ስለምን ይታሙ የሞት ደብዳቤያችን የቀደዱልን አባታችን በዓለም ላይ ድነን ተፈሩ።
ነበር ነገር ግን ባባታችንን ባልፈረስ ሰው ሁኘ ለመድረኩ በቅጭ የውንድ መስከረ አድርጎኛል እናስተውል ልባችን ይመልሰው አባታችን እግዚአብሔር አምላክ ይጠብቃቸው እድሜያቸውን ያብዝምልን አባታችን ያኖርልን በሳቸው ላይ ነውና ቤተሰብ ቀርቶ ሀገሩ ራሱ ከባድ ነው የነበረው ሁሉም ሰው የሚያመልከው ለሰይጣን ነው የሚበረከከው ለሰይጣን ነው መሳት እንኳን ወቅሸት ገብርኤል ይሉሉ በሽታ አዳነን ግን ስለት መተን አናስገባም ለሰይጣን ግን ተበድረንም ተቀድመንም ያው መሳት ግዴታ ያቀርቡ ነበረ እግዚአብሔር ግን በነፃ ነው የሚያድነው የወቅሸቱ ገብርኤል አባ ዮሐንስ ተስፋ ማርያም 5 ሳንቲም አልጠየቁም በነፃ ነው ሁሉም ነገር አድነው ፈውሰው ወደ ሀገራችን የሰደዱን አባታችን ባናማ ወቅሸት ገብርኤልን ባናሳድድ መልካም ነው ጸባችን ከእግዚአብሔር ጋር ነው ስላዳመጣችን አመሰግናለሁ እኔ ከብዙ በጥቂቱ ለመሰከርኩት በጣም ከብዙ በሽታ ተፈውሻለሁ ሃይድሮይን ብራሱ ስጭን ባብል ራሱ ታስሬ ነው የነበርኩት ግን ለአባታችን እድሜያ ለአባታችን ይስጥልን እንጂ ያሁሉ አልፎ ዛሬ እንደዚህ በቅቻለሁ እግዚአብሔር ይስጥልኝ መስማለሁ ስሜ ማቴዎስ ባላለሁ ያው የመጣው ከደቡብ ክልል ወላይታ ዞን ኪንዶ ሻምባል ወረዳ ነው እንግዲህ ወንቅሸት ለማምጣት ያው ሁለት ቀን ከግማሽ ነው የሚፈጀው እኛ እስከ ወንቅሸት ለማምጣት ማለት ነው እና 2008 መጥቼ ነበር ያመኝ ነበር ኩላሊትና ደም ብዛት ያመኝ ነበር እና መጥቼ ለአባቴ አባ ዮሐንስ ተስፋ ማርያም ምስጢረ ነገረ ሄርኩስ ሴት መንግስት መስሪያ ቤት ውጭ ለድድል ነበር እና ብዙ ጓደኞች ይሄዱ ነበር እኔ ሳልሄድ በዛ በሽታ ብዙ ጊዜ ቆይቼ ነበርኩ መጥቼ ለአባ ነግሬ አባ ልጅ ምንም ችግር የለም እንደምነት ይሁንና ምንም ችግር የለም ተላላ ያለው ከዛ ሲሄድ እኔ ወደ ቦታው መስሪያ ቦታ አካባቢ ሲደርስ ምሄዱ ውጪ የሚሄዱ ሰዎች ይዘጋጁ ነበርና ቅድሚያ ቦታ ተሰጥቷል አንተ ተላላ ተባልኩት እንደደረስኩ ማለት ነው ከዚህ እጄ ብዙ ጊዜ ቆየ ነበር ቆታ ሳይደርስ ደም ግፊት ስለነበረና ኩላይት በሽታ ስለነበረ እዚህ መጥቼ ለአባታችን ነግሬ እንደርኩ እዛ እንደደረስኩ ቅድሚያ ተመልምላል ተዘጋጅ ተባልኩ ከዛ ተዘጋጅቼ ሁሉ ነገር ጨርሼ እንግዲህ ምርመራ አለ ተባልኩ ወደ ምርመራው ስንገባ እንግዲህ ደም ብዛት ነበረኝ ኩላይት በሽታ ነበረኝ ሲገባ ምርመራ ክፍል ሲገባ ደምን ተለካው ኩላሊትም እንደዚህ ስለካ ኖርማል ሆነ ሁሉ ሰዎች ጋር እኩል ኖርማል ሆነ ደም ተስተካክሎልኝ ኖርማል ሆነ አለፍኩት አልፌ ወደ ሜድበት ቦታ ስንዘጋጅ እንደገና ከፌደራል የሚመጡ ምርመራ ቡድን ዶክተሮች አሉና ጥቃቅን ችግሮችን ስለሚፈተሹ ከአዲስ አበባ መጡ ከዶክተሮች ከአዲስ አበባ መጡና እንደገና ምርመራ ይደረጋል ለሁሉም ተባለ ከዛ አሁን እኔ በቃ ደነገጥኩ እንደዛ ሲሉኝ ከዛ እንደገና ድጋሜ ለአባታችን ስልክ ደወልኩና አባ እንደዚህ ነው ሁሉም ምስጢር ነገርኳቸው ልጄ ምንም ችግር የለም አትፍራ አይዞ ግባ ምርመራ ክፍል ግባ ምንም አትሆን እንደዳለ ልጄ አለ ከዛ እንደ እርሳቸው እንዳሉ በቃ በእምነት ገባ ሲገባ እንግዲህ ብዙ ሰዎች ከተመረመሩ በኋላ ጥቃቅን ነገሮች ያለባቸው ኪንታሮት ያለበት ደም ብዛት ያለበት ሰዎችን ይቀራሉ ይያስቀሩ ነው ከዛ በቃ በዝብረት አባታችን ደውዬ እንደነገርኳቸው ገባው ሲገባ ሁሉም ነገር ኩላሊትን ሲመረመር ኖርማል ደም ብዛት ኖርማል ሆነ ከዛ እንግዲህ ይሄን ሁሉ ነገር አልፌ በአባዮነስ መልጃና በጸሎት አልፌ ወጭ ሀገር ሄድኩት ወጭ እጄ ያው ወጭ ሀገር ያለው እንደዚህ ያም ነበርና የአባታችን ፎቶ ይዤ ሄድኩት ጸበል እምነትም ይዤ ሄድኩት ሲያመ አባታችን ፎቶ የሚያመበት ቦታ ሲያሾ ይሻለኛል ይተወኛል ከዛ አባታችን ደውዬ ውጭ ሆኜም እንደዚህ ነው ልጅ ምንም ችግር የለም የርክበትን ተልኮ ፈጽመ ትመጣለህ አይዞ ብሎ ነገሩን ያው እንግዲህ አንድ አመት ከ6 ወር ውጭ ቆይቼ በሰላም ስለተን ይዤ በሰላም መጥቻለሁና እኔን የደረሰ እናንተ የደረሳችሁ አባ ዮሐንስ አምላክ እኔ ጋር ነው ብቻ የመጣሁት ካንሲ ያሰኩ የምኖረው በስደት ሀገር ቤሩት ላይ ነበር ቤሩት በሚኖርበት ሰዓት ማህፀኔን ያመኝ ነበር ቀረብ ማይኩል ለሰባት አመታት ያህል አኪም ቤት ስከታተለው ነበረ በመከታተለው ሰዓት በማህፀንሽ ውስጥ ውሃ የቋጠሩ ቴስታሎች አሉ እና ከነኛ የሚወጣው ፈሳሽ ነው ከአንቺ የሚወጣው ኦፕራሲዮን ትወኛለሽ እያሉ ከአንዷን ዶክተር ስመላለት ነበረ እህቴ አባ ዮሐንስን ሊም ተከታተይ ትለኛለች
ወንቅሸት አዛመጣው አሁን እስከ ዛሬ ድረስ ምንም ምንም የሚሰማኝ ነገር የለም። ወገቤን የሚሰባብረኝ እግሬን የሚሰባብረኝ ከመኪና ነው የለቆኝ የመጣው። እናቴ ደግሞ አስመ በሽታ ነበረባትኝ። እኔ ከዚህ በመጠመቄ አስመ በሽታ ለቋስ ዛሬ እንደማንም በጤናዋ ትገኛለች። ወንድሜ ደግሞ ሰኔ 30 አሁን ዘንድሮ ማለት ነው ከዚህ ባላክብሮ ሲሄድ በመኪና ያው ብር የብዙ ማልያዘም የነበረ ትኬት 160 200 ብር የሚቆረጠው ትኬት 300 ብር አረጉባቸው። ከዛ አረ ብር አንሶኛል ምናምን ሲለኝ ማለት ነው ከዚህ ላኩለትኝና ሄደ። ህዶ ደግሞ አቤ በራ ሲደርሱ መኪናው ተሰናከለ። በዛ ብር ቆርጦ ሲሄድ ማለት ነው መኪናው ተሰናከለና መኪናው ተሰናክሏል። እንግዲህ ተመለሱ ወደ እንትን ወደዚህ ዙራሽ ተመለሱ መኪናው አይሰራም ብለው አሉኝ። እዛ ደወለና አራቴ ራስቡን አትርሱን መኪናው ተሰናክሎ እንደዚህ ብለው አሉኝ። በምን ብር ልንመለስ ነው አለኝ። አረ ከዛ በላይ አይሰድ ማርያም ነው ያለው። የንታየ አባቴ ምንም አያሳፍሩኝም። የበረሆ መነኝ አምላክ ዮሐንስ የበረሀኛው ስደት የስደተኞች አባት ብለህ ጥራቸው። ምንም አያሳፍሩም፣ ግን ሰው ሌላ ነገር ያደርግብሃልና ዘወር በልና በአንድ ጎን ሆነ ስላድኗቸውን አውጥተህ መኪናውን እሽት እሽት አድርገውና ትሄዳላችሁ አይዞህ አልኩትኝ። እሺ አለኝ። ከዚያም በኋላ ማለት ነው መኪናው ወደው 10 ደቂቃ አልቆየም መኪናው ሰርቶልን እየሄድን ነው ብሎ አለ። አገር ቤት እዚያው ደግሞ አንድ ያለው የሆነ በሬ ማለት ነው ነበረን ታመመ፣ በጣም ታሟል። እየሄደ በቁመነው ይሸታል፣ በቁመነው እየሸተተ እያለ ሲሄድ ሲሄድ የነበረ ከዛ ቤት ተኝቶ ዋለ። ከቤት ተኝቶ ሲውል ኧረ ይሄማ እንግዲህ አይረባም፣ ገንዘባችሁን አታባክኑ፣ አይረባም ይሄ ሙቷ በቁመነው ሸቷ እየተባለ ማለት ነው። የወንቅሸቱ ቅዱስ ገብርኤል ደግሞ ዘንድሮ እንግዲህ እኔ እንደዚህ ሰው ነው እኔ ቆፍሬ ልበላ ነው። የወንቅሸቱ ቅዱስ ገብርኤል የበረው መን አምላክ ዮሐንስ ታምራችሁን ስሩ አልኩኝና እምነቱን ቅቢት ታረኩት። ቀብቻው ቤት ገብቻለሁ። ከቤት ገብቻ ስወጣ ተነስቶ ሆዷል የለም አብሮ። ከዚያ በዛው ጠፍቶ አደረ። ጠፍቶ ሲያድር ዝም አልኩ። ለሰዎች ባልነገርኳቸውም በሆዴ ማለት ነው ያንቺ እምነት በዛው እኮ እንግዲህ ጅብ በለው ይለኛል። አረ የበረሆ መነ ታምራቸውን ይሰራል። ያው በሶስተኛ ቀኑ በጠፋ በሶስተኛ ቀኑ እንደንቦሳ እየዘለለ መጣ። ለምን አመሻችሁ? ለኩን ቀረበር እኔ አፍቴ ንኳን ትባላለሁ። የመጣው ከግብጽ ነው። ከግብጽ ስመረመር በደም ውስጥ ኤችአይቪ እንዳለ ተነግሮኝ ነበረ። ግን አድረስ እንደተነገረኝ ብዙ አልቆየሁም፣ ለጦር ምናምን የቆየ በቀጥታ ወደዚህ ነው የመጣው። ከዚህ ሶስት ሳምንት አልሞላም ገና 18 ቀን ማለት ነው። እና እግዚአብሔር ይመስገን ትናንት እጄ ባህር ዳር ተመረመር፣ አሁን ከበሽታ ሁሉም ነፃነት አሉ። ለእኔ በጣም እውነት በሰው ሀገር በጣም ከባድ ነው አለ ሲባል ለእኔ ዙሪያው ጨለማ ነው። በዛን ሰዓት ለኔ ያኔ ለማንም አዛ ነው ያክስቴ ልጅ አለ ሱዳንስ ብቻ ነው ያውቀው፣ ሌላ ማንም አያውቅም፣ ቤተሰብ ማንም አያውቅም። በቀጥታ ወደዚህ ነው የመጣው። ድግብለች ምን ከሚወር ጀምር አመጀመሪያ ጀምር ደበጠረሰው ጀምር ጀምር ኦኬ። ላልሰማችሁ ረብ ለሆናችሁ እኔ ግብጽ ነው የመጣው። ትውልድ ቦታዬ ሰሜን ጎንደር አዲያርቃይ ነው። ሰው ሀገር ከወጣሁ ዘጠኝ ዓመቴ ነው። በዘጠኝ ዓመት እዚያ ቆየሁ እና ስመረመር በደሜ ውስጥ ኤችአይቪ እንዳለ ነው የነገሩኝ። በቀጥታ ወደዚህ ነው የመጣው። ምክንያቱም እዚህ በቪዲዮ በምናምን የአባታችንን ፈውስ አገልግሎት ሁሌ የምከታተል ነበር። መጥቼ እዚህ ለሁለት ሳምንት ምናምን ተጠመቅ። ግን ማምላክ እናቴ ግን የለመንኳትን ሰምታኛለች። ማምላክ ማርያም የለመናትን በፍጹም አፍሮ አይሄድም። እኔ ማርያም ለምኛት አሉ አልቅሸን የለመንኳት እና ለዚህ ላበቃ እንደ ማንኛውም ሰው ቆሜ እንድሄድ ሰርቼም እንድበላ ለዚህ ላበቃ አምላክ ክብር ምስጋና ለሱ ይሁን። እና ሁላችሁ ለምሳሌ እኔ አሁን ይህንን አድርሶ አምላክ እንደዚህ ለፈወሰ አምላክ ሳልናገር ሳልመሰክር ብለን ለራሱ ላይ ልናያን ጥሩ አለ ሰው እንኳን ሰው ጥሩ ነገር አድርጎልን ገሌ እንደዚህ ጥሩ ሰርቶልኛል ጃንሰት እናወራለን። እግዚአብሔር ግን የሰው ታናሽ ሁኜ ነበር። ሰርቼ መብላት ምን አልችልም።
በጣም ከባድ ነው። እናዛ ይሄን ልጅታ ያዛች ሰዎች ነው የሚያውቁት። ነው ጋችላ አፈተ ይችላልች ለኔ ግን በጣም ከባድ ካይም ወራይ ነው። አሁን እንደዚህ ነው እንደማንኛውም ሰው ተንቀሳቅሶ ነው በጣም ደስ የሚል ነገር ነው። ለኔ ደስታው ወሰን የለውም። ያው ወቴ ልጅ ከአስር ዓመት በላይ የአንድ በቶ የመናገር እንደዚሁም የቀኝ እጁ እንደዚህ የመንቀሳቀስ ችሎታ የለውም ነበርና አሁን እሱን ለማስጠመቅ መጣሁ። በዛ ምክንያት እኔም ቀኝ ጆሮዬና ቀኝ እግሬን የነበረ ሰላም ሆኛለሁ። ከዛም እሱ አንድ በቶ መናገር ጀምሯል። ከዛም በተረፈ ደግሞ አባቱ ሁኔታውን ሲየው ታምሩ ማተማየት ይችላልና መስለው እሺ ብሎ ያው ከወለወለ በላይ በስልክ መምጣት አለበት ያለው እንግዲህ ጨቅጨቅ ማለት ነው። መጣልኝ መንቀሳቀስ አይችልም ነበር ቀኝ እግሩ ማለት ነው። ከስድስት ወር በላይ ያክል መታጠፍ መዘርጋት አይችልም ነበር ቀኝ እግሩ። ግን እዚህ ጭስ አባይ እንደደረሰ ያው ግዳሙ በቅሎ ምናምን አለ ብለው ስለነገሩት ማለት ነው በቅሎ ይምጣ ምናምን ሲል አይ እስኪ ምናልባት ውስጥ ታምሩን ሁለት ወር ሶስት ወር ያክል ስላየሁት እንሞክር ድልድዩን እስኪ ሞክር ምናምን ስለው እዛ ድልድዩን ሲወርድ በቃ እማሙ የለም እዛው ነው የቀረው ማለት ነው። እና በጣም ከዛ መተረፈ ትንሽ እቴ ነበረች እና ያው ነይ እሷም በታማሙ ተተክታ እንድታስታም እኔ ወደ ስራ እሄዳለሁ ብዬ እንዳለ እሷ ስትመጣ ለካ መተት አለባት። እዚህ ስደርስ ከፍተሻው አካባቢ እኔም ተቀብያት እንደመጣ ፍተሻው አካባቢ እንደአስጮኋል። ከዛ እሷም ተፈውሳለች በወርታች እያለ ማለት ነው። ይሄ በቃ ምን ልበል ጮማ ስጋ ይመስለ ይወጣ ከዛ ፈውስም ገብታ ተፈውሳለች። እና ለእኔ ያደረሰ ለእናንተ ምድረስለን ከቤተሰቦች ጋር ሳለሁ በድንገት እየተማርኩ እንደነበረ በሀብል በቃ ሃይማኖት ሳትኩኝ እና በሀብል ታሰር በሀብል ታሰረ ቤተሰቦችንም አስቸገርኳቸው። ለማስታመም ተቸገሩ። በመጫኛም እያሰሩ ወድሙ ጋር ያስሩኝ ነበረ። ከዛም በኋላ ሲያቀታቸው ወደ ወቅሸ ቅዱስ ገብርኤል ወደ አባታችን ቦታ እዛ መጡ። በድንገት ገና ህዛ ሳለ ሀብል የተፈታ ከዛው ሳለ ሀብል የተፈቶ ዛሬ እንደማንም ሰው እንቀሳቀሳለሁ። እንዲሁም ከህፃንነቴ ጀምሮ ችፊ እየተባለ የሚጠራ እግሬን ነበር የሚያመኝ። ሲይዘኝ አላውቀውም፣ ነገር ግን እግሬን ነበር መጀመሪያ ጀመረኝ። በተለያዩ መድኃኒቶች እየዞርኩኝ ምንም መፍትሄ አላገኘሁም እና እግሬን ይዞ ሲያበቃ ዙሮ መድኃኒት ስቀጦ ወደ ሰውነቴ የተዘዋወረ። ከዛ ሁሉ መዳን አልቻልኩም፣ ግን እዚህ ቦታ በመምጣት ከችፊ በሽታ ከዛ ከሚያሸትና ከሚያገማ በሽታ ተፈውሻለሁ። ለእኔ የደረሰ ለሁላችን ይድረስላችሁ። አያቴ ዋና ጠንቋች ጠንቋይ የሀገሩ ዋና ጠንቋይ ነበረች። ጫት ትቆረጥናለች፣ ትንባሆ ትቆርጣለች። እየቆረበች ቁርባንን አትከታተለው፣ እየቆረበች ታጓራለች፣ ቡና ትጠጣለች። ሌላ ቁርስ ምንም እህልም ምንም የላትም ነበረ። አትበላም ሀለቡና እና አለጫት የለም ትበለ የላትም። ጫቱ ግን ቋራኖታ እሱን ተቋረጥናለች። እና እንደዚህ ያለች በምትኖርበት ዘመን ከዚህ በመንጣት እኔ ወደ እኛ ቤተሰቦች ወደዚህ በመንጣት እሷም ወደዚህ ተመልሳ አሁን ንስሐ ገብታ ከዚሁ በዚህ በወቅሸ ቅዱስ ገብርኤል በአራቱ ገዳማት እንዲሁም በአባታችን እንባና ጸሎት መንኩሳ ትገኛለች። ስጋው ደግሞ ተቀብላ መንኩሳ የእግዚአብሔር ሰው ሆና ትገኛለች። ለሱ የደረሰ ሌላችን ይመስላል። መቆጣጠር መቼ
አይችልም መፈተንም አይችልም። እዛ በኋላ ወደ ሆስፒታል ገባና ሲመረመር አንተ ለጣነ ምንም የለብህ ነገር ግን ሀይሙ ጭቀ ስለሆነ ምንም አትድንም ዝም ብለህ በጎዳናው እንደወደቁት እንደዛ አዚ ሆስፒታል እንደወጣ ወደ ልጅቶች ነው የምታመራ እንጂ አንተ መዳኛ የለህም አሉት። የዛን ጊዜ እሱ እያለቀሰ እያነበር ወደ ዝበዳኛ መኖረችን ስለሚሆን ወደ ዝበዳ በመምጣት እሱ ወዲያውኑ ከዚህ ቦታ በመጣ ሳምንት በሞላ ወራት ውስጥ አይምሮ ተስተካክሎ ልቦናው ተመልሶ ዛሬ ትምህርቱን እየተማረ ይገኛል። ለእኛ የደረሰ የወንቅ እሸት ቅዱስ ገብርኤል ለአራቱ ገዳማት እንዲሁም የአባታችን ለሁላችን ይድረስላችሁ። አመሰግናለሁ ስላደመጣችን። በወንቅ እሸት ገዳም የተደረገልኝ ታምራት ለእኔ ፊት ብዙ ነገሮችን በቤተ ክርስቲያን አላምንም ነበር። እንትኑ ወዲህ የምንፍቅ ነው ገባው ጀምሮ አላምንም ነበርና በካህናት ላይ ያለኝ እምነት ባዶ ነው። እንደገና ጭካኔ የተሞላበት አስተሳሰብ ነበር የሚሰማኝ። እንደገና በዛ በምንፍቅ ነው ዓለም እያለሁኝ ቤተ ክርስቲያንን እንደ ኋላ ቀር አስተሳሰብ አድርጌ አስብም ስለነበረ ልክ እንደ ግራኛ አመድ የጭካኔ እስከ ያፈርሳል የማፍረስ የሚያል የሚል ለራሱ እምነት በጣም ጥንካሬ ያለው አቋም ነበር መጀመሪያ ላይ። ከዛ እየጠነከረ ያስተሳሰቤ በጣም ወደ መጥፎ ደረጃ ወሰደኝና ከህይወቴ ራሱ በጣም የተመሰቃቀለ ሆነ። በትምህርቴ መጀመሪያ አብዛኛውን ጊዜ በጣም በደረጃ ነው አንደኛም እዛም በተሻለ ደረጃ እየወጣሁ 10ኛ ክፍል ላይ 4 ነጥብ አምጥቼ ነው የሄድኩት። ግን ወደ ምንፍቅና ነው ከገባው ጀምሮ እንትኔው ምንፍቅና እንድገባ ዋናዎቹ ምክንያት ወንድሜ ነበረና አዲስ አበባ በምንፍቅና ነው እሱ የቆየው እና እኔ 12ኛ ክፍል አጠናቅቄ በሄድኩበት ጊዜ አዲስ አበባ ላይ ከጓደኞቹ ጋር ሆነው ተቀበሉኝ። በዛን ጊዜ ገና ሀዘው እንደሄድኩኝ እነሱ ትኩረታቸው ምንድን ነበር የዛኔ አብዛኛው ማተቤን ነበር የሚያዩት። እኔ እንደዚህ ጎንደር ተወልጄ ያደኩት እምነት ቤተክርስቲያን ባለ ጥምቀት ብቻ ነው የሚሄደው ነበር የዛኔ። ምንም በጭፈራው ቤት በምኑ በተለያየ ነገሮች እንቀሳቀስ ነበር። ግን ወደ ቤተክርስቲያን የሚሄዱ ዲያቆናቶችን እኔ ጋር የሚማሩትን ራሱ አፌዝ ነበር። በዛን ጊዜ እያፌዝኩኝ ምንም እውቀት ስላልነበረኝ አዲስ አበባ ወንድሜ ተቀይሮ ቆይቷል። እኔም እንደምቀየር ሙሉ እምነት አድርጎ እንዷል። እምነት ድክመቴንም ብዙን ስለሚያውቅ እሱ እዛ ጓደኞቹ ጋር ቀብለውኝ ተሄዱ። በኋላ እነሱ ጋር ብዙ ነገሮች ሲደርሱብኝ በጣም ትህትና በተሞላበት ሁኔታ ነው የተቀበሉ። መጀመሪያ ወዲያው እንደተገናኙ ራሱ ሁለት እግሬ ሽንት ቤት ገባ። መንገድ ላይ ካለው ቆሻሻ ሁለቱንም ካልሲን ያጠቡልኝ ጓደኞቹ ነበሩ። በጣም ትህትና በተሞላ ሁኔታ መናፍቆች እና ወንድሜ መናፍቅ ነው። ግን እኔ በጣም ባደረጉልኝ ትብብር በጣም ደስ አለኝ። ይብዛኝ ሲያደርጉልኝ እኔ አላወቅኩም ወንድሜ ኦርቶዶክስ እንደሚሆን ነው። የእምነት ፍልስፍና ያሳዩኛል ብዬ አይደለም የሄድኩት፣ የአዳማ ሳይንስ እና ቴክኖሎጂ ሚኒስትር ኦፍ ሳይንስ ቴክኖሎጂ በፈተና አልፌ ነው የሄድኩት። እና ከዛ እነሱ ጋር አደርኩ። ማደሪያ ስለሌለ እነሱ ከዩኒቨርሲቲው ገብቻ ኮተቤ ዩኒቨርሲቲ ውስጥ አበሬ ከእነሱ ጋር አደርኩ። ሁሉም መናፍቆች ናቸው። ስለ እኔ ጉዳይ ማተቤን እየነካኩ ይሄ ምንድን ነው ምናምን እያሉ ይጠይቁኛል። ወንድሜ ግን እንደነሱ ይሆናል የሚል ግምት አልነበረኝም። በበነገተው ሻይ ቡና እንበል ብለው ወስደው አገቡኝ። ሻይ ቤት ነው የመሰለኝ። ግን መጭ ስንገባ ብዙ እንትን ትምህርቶች የቤተ ክርስቲያን የሚመስሉ አሉ። አብዛኞች ኢየሱስ ይላሉ። እዛ ሴቷ ገባችና መጀመሪያ እንትኑ መድረኩን መራቸው። ስትመራ የቤተ ክርስቲያን ነው የሚመስል እና ያስተምራሉ። ሁሉም በየአቅጣጫው ይጮሃል። ምን ይላል? የሚወድቅ ማለ እየዳጨረ ምንድን ነው ነገሩ እያልክ ስል ይሄ ትምህርት ነው የቤተ ክርስቲያን ትምህርት ነው ምናምን እያሉ ይሉኛል እነሱ። ከዛ ቆዩና አዲስ እንግዳ የመጣ እድለኛ ነውና ከዚህ መድረክ ላይ ወጦ በተከበሩ ብለው የዛኔ እንትኖች አሉ ፓስተር ነው የሚባሉ በእነሱ እንድባረክ አደረጉ። ወጠው ራሴ ላይ የሆነ ጸሎት ምናምን ነገር እንደሚደረግ አደረጉ። ከዛ እኔ አላወቅኩም። ያው ይሄ መዝናኛ ነው ያው የቤተ ክርስቲያን ተሰባስበው ነው ምናምን የሚል ግምት አደረብኝና አሁን በሁለተኛው ቀን እንደዚህ በሶስተኛው ቀን ወስዶ ሲያስገባኝ የሆነ የተለያየ ነገሮች አየሁ። ይሄም ብዙ ጊዜ ይደጋግማል። የተለያዩ ቃላቶችን ይላሉ እነሱ ፓስተሮች የሚናገሯት ለመሸወድ ህብረተሰቡ የትንቢት ቃል ነውም ይላሉ። ለምሳሌ ሂቢቢቢ ራምፓ ምናምን እያሉ
تاتاتاتا حبيبي بي منامي لالو ايه مندن نو بيجي وندم يستيقو تنبيت نو علي انجليزي نياقان نو مندن نو بي يستيقو تنبيت نو علي ترغو مستاسي لو زنبلا زنبلا تنبيت نو علي ايه كابيتا كريسان قار نديت قنا نيال بميل نتك يووتاو ندزي جنيز ونيال هزو وامي جفربت قن نتك يووتاو يجد مهيجا سلالي ينسو پروغرام السامي جرسو كووچو قويو امناتو پروتستان دواني زانسا تردو قن ايه ناوكي ندزا هنية سوغان تقرار في ودادما ينبرستي قبيشة تيركو بوهالا كايجيزيات بوهالا بزون ندروج بمنيون بمنيون ببيسابو تشيم يادرة بتلا يو مكنياتوج انقفاتو بزا عندنيا انقفاتو مندنو بيسابو تشيم دايلو كلي بمادرك ولتنيا بينبرستي بطام كمبيتانت تورا داري بطام كفتنيا تماري سلالة يه كمبيتار رترات بماساتات بيسابو تشيم دايغزو لي بمارك بزو فتنو تشيم تفتات تاني بزي قزي احسابي እንደ ያወቁት ኦርቶዶክስ ምነት እንደሚያድነኝ እሱ እንደሚያወጣኝ ያወቁት ግን መንፈሱ አሸነፈ ሲያሸነፈ ምንድነው ያደረገው ይሄን አንተ በዚህ ምነት ብትገባ ኮምፒውተር ታገኛለህ ብርም ትረዳለህ የሚል ወሬ ስለነበር ገባው በዛ በዛ ሀነሱ ገብቼ ያነ ነገር ሳይ ግን እነሱ ምንድነው ገብቼ በተላ ተከታታይ ብዙ የለለ እስከ አዲስ አበባ ያዳማን በሙሉ አደረስኩ ተልኮለት ውልድ ይባላል ራሱ እንትም ምንፍቅና አዳራሹ ከዛ ገብቼ ሳይው በቃ ስራቱ ሜተላይ እንብሮ ድብቅልቅ ያለ ነገር ነው በተላይ ቦታዎች ገባ ዩኒቨርሲቲ ተማሪዎች ተጠራን በዛ ምነት ያሉ ተእጄ አበሬ ገባ የበነሱ የተባረከውን ምግብ ሁሉ አበሉ ያንተ በላ በኋላ መጨረሻ ላይ ምንድነው ያሉትኝ ተማሪዎችን ማባደል ጀመሩ ቡድን ቡድን ሲጀምሩ ምንድነው ቡድኑ የሆነው በስብከት በተላየ አዲስ ተማሪዎችን በመፈለግ በመስበክ የተሰበከውን አዲሱን አቅም ያጣውን መጀመሪያ በመስበክ ከዛ ወደነሱ ያስቀረው ወደ ከፍ ወዳለ ወደሚያሳምን አካላት ወደነሱ ወደሚያሸንፉ አካላት በማቀረብ እንደዛ ያደረጉ አዘርስ ከሚል ፊልድ ደረሱ ልክ ዓለማዊ የተመት ቀጽ እንደሚወጣው ይሄን ሳስበው ምንድነው የኦርቶዶክስ እምነት ፍልስ አርጎ ለመጣል ከዓለማዊ ትምርት ከሚወጣው ያመታው ሲስተም የተለየ ነው ይበልጣል ራሱ የነሱ ይሄ ነገር ምንድነው ሳይው ሚጎዳይ ነው ምንድነው ወዴት ነው ያደረሰኝ ያለው ስል አሁንም አዛ እምነት አቋርጬ ወጣሁ ያን አልቀበልም ብዬ ማለት ነው ያን ታደረኩ በኋላ ግን እምነቱ አሁን ሊተወኛል ቻለ ይፈታተነኛል መፈታተን ጀመረ መጨረሻ ላይ በክፍሌ ውስጥ እኔ ዱዋል ዲግሪ ነው ተመርቄ ወጣለሁ የሚል አላማ ነበር ከመጀመር እንኳን ዱዋል ዲግሪ ልወጣ በዛ በመንፈቅ ነው ዓለም ጭራሽ አይመረው ምንድነው የሆነው የሳይንስ ጥናት ሳይሆን በኮምፒውተር ሳይንስ ኢንጂነሪንግ ጥናት ሳይሆን ይሄም የእምነት ፍልስፍና አይመረው ይሞላ ያለው ምንድነው እምነት ነው መፈላሰፍ ክላስ ላይ ቁጭ ብዬ መምሩ ያስተማረ እኔ ማስበው እምነት ብቻ ነው ትምርት የለም ስል ዋርኒንግ ገባ የምባረር ማለት 1.74 ድረስ ደረሰ ከዛ ይሄ ነገር ምንድነው ስል ዲያቆናት እየመጡ ለማናገር የግቢ ጉባኤ ተማሪዎች ይታገላሉ ዲያቆናት እየመጡ ጫንቀይ ነካርገው ይሄዳሉ ለማናገር ማለት ነው የግቢ ተማሪዎች ሲያዩን ግን ጸጉሬ የተንጨባረረ ነው ይፈራሉ ይሄ ልጅ ብናናገሩ ይመታናል የሚል ከማለት ስሜት ማለት ስል ስልስል አንድ ቀን እንደዛ ያደረጉት ተማሪዎች ሻይ ያደረኩም እየመጡ የግቢ ጉባኤ የአዳማ ሳይንስ ቴክኖሎጂ ግቢ ጉባኤ ተማሪዎች ያናገሩኛል መጨረሻ አንዱን ዲያቆን መጀመሪያ እንትን የለካኝን አናገርኩት ወስዶ ቅዱስ ቁርባን ልቀበለ አደረገ እንትን ጨደር ባለው ስነ ስርዓቱን ወደ ነበርኩት ወደ አባቶቼ ወደ እናቶቼ እምነት ወደ ሚያዋጣኝ እምነት እንድመለስ በብዙ ትግል አደረጉልኝ የውልነሱ የምስጋናው በምስጋና ብቻ የሚከፈል ባይሆን ተመለስኩ ወደ ኦርቶዶክስ አዛ በኋላ ቤተክርስቲያን መሄደው ለሰው ነው ለሰዎች ይምሰል እንጂ አሁንም ቢሆን ልብ ያልተመለሰው ነበር ይታገለኛል ይፍጨረጨራል በጣም ዝም ብሎ ብዙ ነገሮች ተግሎች ይኖራሉ ግን አበር የነሱ ጋር ሄዳለሁ መጨረሻ አንድ ቀን ቪዲዮ እንደዚህ ኢንተርኔት ላይ ገብቼ ሳይ ያባዬ ዮሐንስን እንትራ አየው መዝሙራቸው ስለ ቅዱስ ጊዮርጊስ ነው የሚዘምሩት ያ መዝሙር በማይበት ጊዜ እንበያ ዝም ብሎ ያለማቋረጥ እንትና ይፈጽ የማንን መዝሙር አየው የቅዱስ ጊዮርጊስን መዝሙር በሚዘምሩበት ጊዜ አባታቸው የማንን መዝሙር ሰው አየው ማነው አባ ዮሐንስ አባታቸው ማነው ይንታይ ሲዘምሩ ያን ሳይ በጣም በቃ
ሰውነት ይዝምብሮ እንደድሮ ይሁን የትትና መንፈስ መጥቶ ጥልቅ አለ በቃ ሞላብኝ ይዛኔ በጣም ተደሰትኩኝና ይሄን ስለዚህ ወደ ነበርኩት እምነቴ መመለሳል ቢያ እያንዳንዱ ቪዲዮ በማዳምጥበት ጊዜ እያንዳንዱ ህይወቴ እየተስተካከለ ይመጣል ከራሱ ከየሳ አንድ ቪዲዮ እቺ ሁለተኛው ቪዲዮ ሳይ የተሻለ ነው የተሻለ ነው ወደ ሰው አሳሰብ እየመጣው ነው መጀመሪያ ለምን ድራ አሳሰብ የነበረው በቤተሰብ እንኳን ሴትና ወንዶችን ወንድሜና እህቴን በኩለና ላይም ነበር ራሱ ካንድ ቤተሰብ ከእናት አባቴ ወጡት ቀጥሎ በብሄር በዘር የዘር አሳሰብ ዝም ብሎ አይምሮ ጥቅ ብሎ በዘር ነበር ሳስብ የነበረው ቀጥሎ በቋንቋ እንደዚህ ሰውን በመልክ መጥላት በቋንቋ መጥላት ቀጥሎ ያለ ምንም ጸበኛ ሳይኖረኝ እንኳን በሻንጣዬ እንትን ይዤ ነበር ካራ ይሄ ሰንጥ ይዤ ነበር ሰው ይገጥመኛል በማለት ነው ሰው አይሰድበኝም ምን አይለኝም ግን ዝም ብሎ ያሳየኛል በቃ ሰው መጥቶ ሲመታኝ ደሜ ሲያፈሰው ግን እኔ መከላከል እንዳለብኝ በቃ ብዙ ዝግጅቶች እንደ ይመጣብኛል ያን ሁሉ ያባታችን ቪዲዮ በመከታተል ብዙ እያንዳንዱ ቪዲዮ ከመጀመሪያ እስከ መጨረሻ የፈውስ ስርዓቱ በተለይ ለሰውነት በጣም ግንባታ ያደረሰው የፈውስ ስርዓቱ ነው እነሱ ምን ይላሉ ያን ቪዲዮ በማይበት ጊዜ አንተ ልጅ ይሄን ፈውስ እንት በታምር አትመን ይላሉ እኔ ደግሞ ታምራት መታረክ ቤተክርስቲያን ናት እሳቸው የሚያድሩ ቤተክርስቲያን ደግሞ አሁን ድኖ ወዲው የሚያፈረግጥ ነገር አይደለም አንድም ሰው ድኛ ነበር ግን ዙሮ ይዞኛልና ብሎ እንትን ያለ የለም ከዳነ ዳነ ነው ስታውን ድረስ በእንቅሸት ገብሬ ሲድኑ መዳን ነው ለምን የናንተውን የፎርጅ ታምራት ያላችሁ ሰው መንፈስ ቅዱስ ሲገበው ይነሳል እንጂ የነሱ ይመጣል ነው ዝም ብሎ የኛ ግን መንፈስ ቅዱስ ሲገበው ከሰይጣን ተላቆ ንጹህ ሰው መሆን ያን ስረዳ አይምሮ ይልክ ወደ ድሮ እየተሰበሰበ መጣና መጀመሪያ እንትን በጣም በሳይንስ ምናምን ነገር ስለምንማ እነሱ አብዛኛውን ተማሪ ነው የሚሸውዱት ይሄ ዓለማዊ ትምህርት ካውስትራሎፒቴስ ሬክተስ ሳፒያንስ ይያለ ነው እንግዲህ በመርመር ነው ሰው መጣ ብለው የሚያምኑት ከጦጣ ጅንጀሮ መሰል ብለው የሚያምኑ እና አብዛኛው ተማሪ የሚያምነው እንዴ የስላሴ ፍጥረት ነው አጥቷል የስላሴ ፍጥረትን አጥቼ ነበር ማለት ይችላል እህት ነው እንደሚል ራሱ ለይቼ በዘር በቋንቋ በመልክ በሁሉ ይያመንኩ ያው እንደው ሁሉ በአባታችን በመዝሙሩ በስብከቱ በሁሉ እሷን ጣልኩ ያ ይምሩ እየነጻ መጣ መጨረሻ ላይ ወደ መምራኑ የመመርከት ጀመሩ ከፈለ ሲያስተምሩ ከዛ አሁን ለመባረ የደረስኩት አሽከር ወዲው ወደ 27 29 ማምጣት ጀመሩ ወጤት ወዲ ብዙ ለውጦችን ቀሰማ ድረስ እንትን የድሮ አይምሩ ለሰይተርፋል ተባልኩ ሰው ቀሰማ እንትን ገበው በቃ ሙሉ ለሙሉ አሳሰበ ሄዶ ቀሰማ ላይ ወደቀ ስወድ አባታችን ምንድን ነው ያሉት ሲያስተምሩ አይምሮን ተጠቀምበት እግዚአብሔር የፈጠረው ላንተ አይምሮ ከማንም ይበልጣል አይምሮን ተጠቀም ሲል አይምሮ ዝም ብሎ ይሰራ የሚሰራ መሰለ ይበቃ ከዚው ካገር ይያለ አዘው አዛ አንተ በፌስቡክ ስትታዩ አዘው በቪዲዮ ሳይ አይምሮን ተጠቀምበት ይያሉ አባታችን በጣም ሲናገሩ አይምሮ ዝም ብሎ እንትን ብው ያለ ይመስላል በቃ ጭጋግ ነገር የለቀቀኝ ይመስላል ይዛኔ በጣም ደስተኛ ሆንኩኝና ፈተና ስቀመጥ ብቻዬን ነው ጆንበር ወቀምጨ ራሱ በስመ አብ ወወልድ ወመንፈስ ቅዱስ ብዬ መስቀል ስላል ወንበሩ ላይ አባታችን እንደሚያስተምሩ የሳል ፈተና ገባ ስፈተን በጣም ፈተነው ከባድ ነበር ከ30 መስቀሉን ብቻ በመሳል ሌሎች ተቀሳስመው ምናምን በአንድ በሁለት ሲበልጥኝ እኔ ብቻ መስቀሉ አለ እንትሮ አጥረቢዛው ላይ ስልሊ 23 አመጣ ያለ ምንም እውቀት የለኝም እንግዲህ ያን ጭንቅላት ተጠቀምበት ባሉት ዝም ብዬ የምችለውን አይምሮ የሚያውቀው ጻፍ ስጽፍ ከ30 23 አመጣ በጣም ከባድ የሚባለው ማለት እና ያን ፈተና አልፌ አሁን ዛሬ የስላሴ ፍጡርነት የናው አሁን አባታችን ማመሰግናቸው እሳቸው ስላስተማሩ እሳቸው በሚያደርጉት ድርጊት ስላሴን አውቃለሁ የስላሴ ፍጡርነት ሰው መሆኔ ሰባዊ መሆኔ አውቃለሁ እሳቸው ስላስተማሩ የተለያዩ ቤተክርስቲያኖች በጎ ፍቃድ ስራ እጄ ማንም ሳይሰራ ቤተሰቦች ያካባቢ ሰው ያላየውን እኔ እጄ ቤተክርስቲያን የቆሸሸውን ምን እያጸደው ካብራሱ ተመካ ስራት እንዲናርግ ይያልኩ አባቶች ማያስቡት እንዲያስቡን ያደረኩ ታባታችሁ በመወቅ እንጂ አባታችን እንትን በመስማት እኔ የሳቸውን ቤተሰብ ላምልክ እሳቸውን ላምልክ አይደለም ያልኩኝ እግዚአብሔር የሰጠኝን አባት ልቀበል ልዋሃድ የሳቸውን መንፈስ ቅዱስ ልከተል ነው እኔ የላኳቸውን ያልተቀበለ መንግስተ ሰማያትን አይወርስም ነው የሚለው እና አሁን ወንቅሸት ገዳምን አሁን ብዙ ትግል የሚገርመው አብዛኞች በእንትሮች ምእመናን ሳስረዳ ይሰሙኛል በክህነት ደረጃ በቀሳውስትነት ደረጃ ያሉ ሰዎች ግን መዝሙሩ ራሱ በአካባቢው እየተደመጠ ቤተክርስቲያን እንዳይገባ አድርገው የብዙ መዘመራን መዝሙር ይገባል የአባታችን ግን እንዳይገባ በጣም ምን አይነት ትግል የርኩስ መንፈስ ትግል እንዳለ እኔ በጣም ይሄ አሳዝኖኛል አሁን የኛ አካባቢ በሙሉ
እኔ ተጠምቄ ተርኩ በኋላ የሚገርመው በቆቤ ሳይቀር ነው የተሰበኩት ባሳሰበ አይደለም የለበስኳት ቆብ ወንቅሸት ገብርኤል ማንበብ ነው ያንንም በማየት ልጅ ወንቅሸት ገብርኤል በሚል ብዙዎች ራሱ ይየነ ወደ ገዳም በመጣ እኔን በማየት የድሮ አሳሰይ ልጅ ጠጭ ነበር ለምንድን ነው እኛ ጋር የማይጨውት ለምንድን ነው የማይረብሽ ለምንድን ነው በሃኛ ጋር አብሮ የማይዞረውና ተንኮል የማይሰራ ምናምን የሚሉን አሳሰብ በማየት ብዙዎች ምን ይሉኛል እኔ ይሄ ልጅ መንኩሷል ይሉኛል ያካባቢ ሰዎች ምክንያቱም ውሸት አልቀበልም ሐሰተንም አልቀበልም ስስት የለኝም እንኳን ቤተሰቦች ራሱ ስቲል ነው ብዙ ነገሮች ራሱ ምግብ ቀርቦ ራሱ እንግዳ ሲመጣ እስከ ለማንሳት ራሱ የሚሞክሩበት ጊዜ ነበር ነው አይነሳም በማለት አባቴ ራሱ ይሄን ተቀብሎ በጣም አድንቋል ለምንድን ነው እንትን መስራን ተካፍሎ የእግዚአብሔር ሰው መሆን ራሱ እንግዳ ከመጣ ያለውን መካፈል እንጂ መቀማት አለመሆኑ በወንቅሸት ገብርኤል ገዳም ይሄን ተመረያለሁ።